بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد ودت ملكات السلام عليكم ورحمة الله وبركاته يه حياة التابعين تسنية وتكتا تايت مرتاجنه يزاريوني زنكر بنال اسكما جرشاو اندت تكتا تلون باكبروتك وشاتشنين الناس قدمالن سلطابعيوچ مار ታሪካቸውን ማወቅ ታሪካቸውን ማሳወቅ ማስተማር ለትውልድ ማስተላለፍ በጣም አስፈላጊ ጉዳይ ነው ሁሉም የሰው ልጅ የራሱ የሆነ ታሪክ አለሁ እያንዳንዱ ቡድን እያንዳንዱ የእምነት ቡድን ወይንም አካል እያንዳንዱ አገር የሆነ ስብስብ የራሱ የሆነ ታሪክ አለሁ እኛ እንደ ሙስሊሞች ታሪክ አለን ኩሩ ታሪክ አለን ታሪካችንን ማወቅ ግዴታችን ነው ይህንን ዲን እስልምናችንን ለመጀመሪያ ጊዜ ከነቢያችን ለ ላሁ ለ ወሰለም ጋር በመሆን ስር መሬት እንዲይዝ ያደረጉ ችግኙን የተከሉ እንዲጸጥግ ያደረጉ የታገሉ ስር መሠረቱን ግንባታ የጀመሩ የገነቡ የክሩ ታሪክ የገናነው ታሪክ ባለቤቶች የሆኑ ሰሐቦች ሪድዋኑላሂ ዓለይህም ታሪካቸውን ታምረናል። ስለ ሰሐቦች ትምህርት ማቅረባችን ይታወሳል። በመቀጠል አሁን ስለ ታቢዕዮች በዚያው መልኩ ተከታታይ ትምህርቶች እያቀረብን ነው። እስካ ሀያ አንደኛው ላይ ደርሰናል የዛሬውም ልክ እንደወትሮው አሊሞችን የሙስልም ማ ሊቃውንቶችን አንድ በአንድ እያየን ታሪካቸውን ከታቢዕዮች ጋር በማዋሃት። በመሃል በመሃል የምናቀር አልፎ አልፎ የምናቀር ይሆናል በዚያው መልኩን ቀጥላለን ኢማሙ አሕመድ ቢኑ ሐንበል ሁለተኛው ክፍል አንደኛውን ባለፈው ትምህርታችን አይተናል የዛሬው ሁለተኛ ክፍል ነው በድጋሜ ተከታተሉን አብራችሁን ዝለቁ አሕመድ ብኑ ሐንበል ጀግናው የሙስሊሞች ጅግና ሊቃውንቱ ምሁሩ ዓሊሙ ተቅዩ አሕመድ ብኑ ሀንበል ኢማም አሕመድ ብኑ ሀንበል ካራቱ የመዝሃብ ባለቤቶች አንዱ ናቸው አሕመድ ብኑ ሀንበል ከአንጋፋዎቹ ታቢዕዮች ቀጥሎ አትባው ታቢዒን ወይንም አእመቱ ልአዕላም ከምንላቸው ታላላቅ ሚሁሮቻችን እንደ ሙስሊሞች ከአንጋፋዎቹ አንዱ ናቸው ባለፈው ትምህርታችን እንዳየን አሕመድ ብን ሐንበል ረሒማሁ የተወለደው bغዳድ ከተማ ኢራቅ አገር ማለት ነው 1 6 አተኛ ራ ነው ታሪክ መታወቅ አለበት የዑለማዎቻችን ታሪክ መታወቅ አለበት መዘገባ አለበት ከነ ቀኑ ከነ አመቱ ከነዋሩ ሩ ከነ ቦታው ግልጽ በሆነ መልኩ مزجب لبت إمام أحمد بن حنبل رحمة الله عليه تولدوا ببغداد متو سلسارة تنيا أما تهجر إناتو رحمة الله عليها مروي كتبالة كبابي نفسطور هنا بهو دوائزانو ودبغداد የተዛወረችው ኖሮዋቸውን ወደ ባግዳድ አደረጉ ያኔ ኢማሙ አሕመድ ካነ ሐምለን ፊ በጥኒ ኡምሂ እርጉዝ ወይም ነፍሰ ጡር ሆና እናቱ ኢማሙ አሕመድ ንበሆዷ ይዛ ኖ ወደ ባግዳድ ኑሮዋቸውን የቀየሩት ሸይባኒ ናቸው ጎሳቸው ወደ ሸይባን ነው የሚጠጋው ንስባ የሚደረገው አረብ ናቸው ጥንታቸው ከበስራ ነው ኢማሙ አሕመድ ረሂማሁላ በስራ ከምትባል የኢራቅ አውራጃ ወይም ክፍል ሀገር ነው ጥንታቸው ከዚያ ወደ በግዳድ መጡ አያቱ ሰርከስ የተባለ አካባቢ መሪ ነበረ ዋሊ የክፍል ሀገሩ መሪ ወይንም አስተዳዳሪ ነበረ ከአባስያ ዳዕዋዎች ጋር የአባስያ ዳዕዋ ስትመጣ አባስያ የተባሉ መሪዎች ወይንም ንጉስ የእነሱ ጥሪ ሲመጣ ከእነሱ ጋር ተቀላቀለ እና በዛ ውስጥ ሞተ አባቱም ኢማሙ አሕመድ ብኑ ሐምበል ሐንበል የተባሉ አባቱ የጦር መሪ ሞኮኒን ነበሩ የጦር ሞኮኒን ጀግና ሰራዊት ማተ ሆ ሰኪኑ እሱ ኢማሙ አሕመድ ህፃን ሆኖ ነው አባቱ የሞተው ኢማሙ አሕመድ ከዚያ ባ ባግዳድ ውስጥ ነው ያደገው እናቱ ያሳደገችው የቲም ሆኖ ነው ያደገው ዕልምን ገና ከልጅነቱ ጀምሮ በደንብ የተማረ እስላማዊ እውቀቶችን ሁሉ ለመሰብሰብ እስላማዊ እውቀቶችን ሁሉ ለመማር የቻለ ሰው ነበር ለማቅሰም የቻለ ሰው ነበር እልም አለበት የሚያቀራ አልም አለበት የተባለውን አከባቢ ሁሉ እየተዘዋወረ በስራ፣ ሻም፣ መስር፣ የመን፣ ሂጃዝ ይህን ሁሉ ተዘዋውሮ ከታላላቅ አሊሞች ቀርቷል ኢማሙ አህመድ ። ሻፍዒይ ጋር ኢማሙ ሻፍዒ ጋር ሁለቴ ተገናኝተዋል አንድ ሓጅ መጥተው በሂጃዝ ኖ የተገናኙት ከኢማሙ ሻፊ የተወሰኑ ትን ሓዲቶች ሰምተዋል ዘግቧል ቆይቶ ቆይቶ ደግሞ ኢማሙ ሻፊ ወደ ባغዳድ ሄዶ እዚያም ተገናኝተዋል ኢማሙ አሕመድ ረሒማሁላህ ኣምስቲ ጊዜ ነ ሓጂ ያደረገው አምስት ሐጆችን ነው ሐጅ ያደረገው ከነዚህ ውስጥ ሶስትን ሶስቱን ሐጆች በእግር በእግር ነው ሄዶ ሐጅ ያደረገው ምንም ትራንስፖርት አልነበረውም በቅሎም አልነበረውም ፈረስም አልነበረውም መኪና ባቡር አይሮፕላን የሚባል ነገር ያኔ ጭራሽ በዓለም ላይም የለም የትራንስፖርት እንሰሳ ግመል ፈረስ በቅሎ እንኳን አልነበረው ሶስቱን ሀጅ በይግር እየሄደ እየተራመደ ነው ሀጅ ያደረገው ማለት ነው ሐጅ ከምሰ ሐጃትን ምንሃ ላተን ማሽየን ተመልከቱ ጥንካሬያቸውን ተመልከቱ ዲካም የሚባል ነገር የማይወራቸው የልብ ጥንካሬ ሰው ናቸው እንደኛው ሰው ናቸው ይደክማቸዋል ይሪባቸዋል ይጠማቸዋል ፀሐይም ብርድም ያደክማቸዋል ነገር ግን የኢማን ጥንካሬ ሰው እንዴት ከበግዳድ ተነስቶ እስከ መካ ድረስ ስንት ሺህ ኪሎ ሜትር በእግር ይጓዛል በእግር ብዙ ቀናት አከታትሉ ለህጅ በእግር ደርሶ በእግር ይመለሳል የምን ነው የሚያመለክተው በዲን ላይ ያላቸው ጥንካሬ ለእስልምናቸው ያላቸው ጽኑ አቋም ነው የሚያሳየው ማለት ነው ጠንካራ መሆን አለብን በዲናችን ስራ ላይ ጠንካራ አይበገር መሆን አለብን ደካማና ልፍስፍስ ሰው ዋጋ የለውም ዲኑንም ሊያለማ ሊያራምድ ሊያንቀሳቅስ ወደፊት ሊያራምድ አይችልም ደካማ ዝም ብሎ እየተገደመ ከትራስ ላይ የማይነሳ ቀን ሌሌት እንቅልፍ ብቻ የሆነ ወይንም በሱስ የተጠመደ የሚቅም የሚያጭስ የሚጠጣ ዋጋ የሌለው ቆሻሻ የሆነ ይሄን እስላም አይፈልገውም ሙስሊሞች እንደዚህ መቆሸሽ የለባቸው ጠንካሮች መሆን አለባቸው አስፈላጊ ሆኖ ሲገኝ በጉልበትም ማስራት የሚችሉ ጉልበታቸውን መጠቀም የሚችሉ ችሎታ አቅም ያላቸው ያዳበሩ መሆን ይገባቸዋል ይህን መልእክት ትኬት ነው ያገኝ ነው ኢማሙ አሕመድ ሶስት ጊዜ በእግር ተራምዶ በእግር ሀጅ አድርጎ ተመልሷል ሶስት ጊዜ ብዙ ሺ ኪሎ ሜትሮችን ሂዱ ቀላል ርቀት አይደለም ይብ ችግር አይበግረውም ኢማሙ አሕመድን አስለን ችግር አይሰማውም በረሃ ማቋረጥም ከፈለገ

ذاتنا سمنتنيا عامه هجره كا قربي دنياو بالدرباو كا يحيى ابن معين جار ود الحج هدو وبعد الحج يذهباني الى عبد الرزاق بن حمام بن اليمن اليمان كا جيبوها لدى حالا دمو دم تلك عالم بيمن يمي غنياون تلك عالم يحيى عبد الرزاق بن حمام يتبالون ለመዘየርእና እሱ ጋር ሂደው ከሱ የተወሰነውን ሀዲት ለመዘገብ ለመማር ለማቀራት አስበው ነበር። ይህንን አስበው ሀጅ አድርገን የእግረ መንገዳችን ወደ የመን ጉዞአችንን እንቀጥላለን ብለው ተስማምተው ተዘጋጅተው ተጓዙ ሄዱ ወበይነማ ሁማ የጡፋን ጣዋ አልቁጡም።

እሱም ለካ ሐጅ መቶ ጠዋፍ እያደረገ ነው እነሱም ጠዋፍ እያደረጉ ነው ዓብዱረዛቅ የተባለ ዓሊም ዓብዱረዛቅ እብኑ ሐማም የያህያ እብኑ መዒን መጀመርያ አየው ዓሊሙን ዓብዱረዛቅ የተባለውን ያውቀው ስለ ነበረ አወቀው ተገናኙ ሰላም ተባባሉ ከጠዋ ሁቦ ካሓጅ በኋላ ወዳንቴል ማምጣት ሀሳብ ነበረን እንኳን አላ እዚ አገናኘን ተባብለው ነገ ደሞ መተን አንቴ ጋር የተወሰኑ ዕልም የተወሰነ ሓዲ ካንቲ ለማውሰድ ለመጻፍ እንፈልጋለን ብለው ተነጋገሩ ያሕያ እብኑ መዒን ጋር ተነጋገሩ ኢማሙ ኣሕመድ እኮ እዚ ነው ያለው አብረን መተናል ብሎ ነገረው በጣም ተደሰተ ይሄ አብዱረዛቅ የተባለው ኢማም አሕመድን ከሩቁ ነበር የእሱን ነገር የሚሰማው በጣም ያስደስተኝ ነበር። فإنه يبلغني عنه كل جميل ما محمد ጋር መገናኘታችን ትልቅ ደስታ ነው ለኔ አለው ነገ ካለህበት መተን ሓዲቶችን ካንተ እንጽፋለን እንዘግባለን ብለው ቀጠሮ ተያያዙ እንደዛው ተገናኙ ከኢማሙ አሕመድ ጋር ከያህያ እብኑ መዒን ጋር ዓብዱረዛቅ ጋር ሂደው የሚዘግቡትን ዘግበው የሚጠይቁትን ጠይቀው የሚሰሙትን ሰምተው የሚቀራውን ቀርተው ተመለሱ ከዚያ ከሐጅ በኋላ ደግሞ ዘልቀው ልክ መጀመሪያውኑ ፕሮግራም እንደያዙ የመን ድረስ ሄደው ማቀራት የፈለጉትን ቀርተው እንደተመለሱ በታሪክ ተቀምጠዋል ኢማሙ አሕመድ ቅርአታቸውን አላቋረጡ እየቀጠሉ እየቀጠሉ ከአንድ ዓሊም ጋር የተወሰነውን የሚያስፈልገውን ሲቀሩ ወደ ሌላ አካባቢ ወደ ሌላ ዓሊም ወደ ሌላ ክፍለ ሀገር ክፍለ ዓለም እየተዘዋወሩ ዕልማቸውን ቀጠሉ ቅርአታቸውን አላቆሙ አንድ ጊዜ ሲጠየቁ እየጻፉ ነው ሐዲት እየዘገቡ እያሉ ቢራቸውን ይዘው የሆነ ሰው ምን ይላቸዋል አንቱ ኢማማችን ሆይ ዕልም እንደሆን ምንም የቀሮት የለም አለም ሁሉ ያውቀዋል ያልቀሩት ነገር የለም ለምንድን ነው የሚጽፉት አሁን አይበቃም ይህ ሁሉ አመት ዕድሜ ልኩን የተማሩት ያጠራቀሙት አይበቃም ወይ ቢሎ ጠየቃቸው ማዓል ማሕበራ ኢላ መቅበራ ብለው ብኣ ኣጭር ኣገላለፅ እየፃፍኒ ካ ብኢራችንጋር እስካ መቃብር ኖም እኒሄደው እስከ መቃብር ድረስ እንፅፋለን እንቀራለን እንማራለን ኣናቆምም የሚል አጭር ቃላት ትልቅ መልእክት ያለው። ማአል ማህበራ ኢላል መቅበራ ቢራችን እንደያዝን ነው እስከ ኢለተሞታችን የሚንቀጥለው የሚለው መልእክት ያስተላለፉ ለሰው ለሙስሊሞች ሁሉ ትልቅ መልእክት የሆነ መልእክት ያስተላለፉ ወቃላ ረሒማሁ ሌላ ጊዜ ደግሞ ምን አሉ أطلب العلم إلى أن أدخل القبر إلى أن أدخل القبر أدخل القبر قبر يوست إس كمياس قبون يدرس تمهر تمام مارن له على قومهم أطلب العلم إلى أن أدخل القبر موچه

የታወቀ እንደ ተረት ሕክማ ነበረ ጥበብ ጥበባዊ የሆነ ቃል ሰዎች የሚሉት ላ የዛሉ ረጅሉ ዓሊማን ማ ዳማ የጥልቡ አደራ እግረ መንገዳችን ዕልሚን አደራ አደራ ለማለት እንወዳለን ጡላቦች ደረሳዎች በርቱ አታቋርጡ ወደ ሌላ ነገር በመሃላት ዙሩ የዱንያ ነገር ወስዋስ ወይ አንድ ትንሽ ሱቅ ልክፈት ወይ የሆነ ልብስ መደብር ልክፈት ወይ የሆነ እርሻ ቦታ የሆነ ነገር ዘርቼ ገንዘብ ሽጬ ገንዘብ ላግኝ የምሉ ጉትጎታዎች ከዕልም እንዳያሰናክላቸው ስራ እትስሩ ማለታችን አይደለም ማስራት መነገድ ማረስ ክፉ ነው ማለታችን አይደለም ሌላው ማህበረሰቢ ስራ እናንተ በልሚ ላይ መበርታት አለባችሁ የሚል ነው መልእክታችን ምናልባት አንዳንዴ ሆነ ነገር ሰርቶ የተወሰነ ሰዓት ይ ወይ ማታ ሌላውን ጊዜ ደግሞ አብዛኛውን ጊዜ ለልሚ መስጠት ከተቻለ ጥሩ ነው መልካም ነው ጠዋት መሰለን ከፈጅሪ በኋላ እስከ አንድ ሰዓት እስከ ሁለት ሰዓት ሱቁን የሚሸጥና ከዚያ ዘግቶ ቀኑ ሙሉ ወደ ዕልም የሚሄድ እንደዚያ የሚመቸው ሰው ካለ በጣም መልካም ነው ሌላም ስራም እንደዛው ከዕልሚ ጋር ጎኒ ለጎኒ ችግር የለውም አሁን እኛ እያልን ያለነው ከናካተው ዕልምን አራግፎ አቋርጦ ቲቶ ወደ ስራ የሚዞር ጣልበል ዕልሚን ነው እያልን ያለ ነው ይሄ ትክክል አይደለም ቅራታችሁን አታቋርጡ ስራ ይደረሳል ወደፊት ዕልሚ ደግሞ ከስራ አያንስም ይበልጣል እንጂ ስራ ላይ አንድ ዕልም እየቀራ ያለ ሰው ስራ የለኝም ካለ በጣም ተሳስተዋል ትልቅ ስራ ነው ያለው ከስራዎች ሁሉ የበለጠ ስራ ላይ ነው ያለው እና በርቱ ይሄ የኢማሙ አሕመድ ረሕመቱላ ለህ መልእክት በትክክል ያዙ እንዳትረሱ ማዕልማሕበራ ማዕልማሕበራ

አዋቂ ዓሊም ነው የሚባለው ፈኢዛ ዘና እነሁ ዓሊማ ፈቀጥ ጀሂላ አውቅ ያለ አዋቂ ሆኛ አለሁ ከእንግዲህ ብሎ ካቆመ ማይም ነው የሚባለው እየ እየጨመረ እያወቀ ከሄደ ግን አዋቂ ነው የሚባለው ትምህርትን ያቆመ ካነ ጃሂለ ማህይም ነው የሚሆነው ነው የሚባለው እየተማረ እየቀጠለ እየጨመረ ካለ ምንድን ነው የሚባለው አዋቂ ነው የሚባለው እና የትምህርት ነገር የዕልም ነገር አደራ እንላለን ችላ ትበሉ ቅራታችሁን በመሀል አታቋርጡ በሌላ ነገር በዱንያ በነፍስያ በሸይጣን እንዳትወሰወሱ አደራ እንላለን የኢማሙ አሕመድ ታሪክ ይቀጥላል ረጂም ነው ምህናዎች አሉ ፈተናዎች ገጥመውታል ያንን ፈተና ደግሞ በሰብር እንዴት እንደተሻገረ የተለያዩ አምባገነን የሆኑ ገዢዎች ንጉሶች እንዴት እንዳስቸገሩት እንዴት መከራ እንዳሳዩት እና ለዲን ያልከፈለው ነገር መስዋዕትነት አልነብረም ኢማሙ አሕመድ ረሒማሁላህ እሱን በሚቀጥሉት ክፍሎች የሚናያቸው ይሆናል የዛሬውን በዚሁ እናጠቃልላለን በሚቀጥለው ትምህርታችን እስከምንገናኝ ነስተውዲዑኩምላህ አዛብ ላሁ አዕለም ወሰላ ላሁ ሰለም አላ ነቢይና وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته